ወዴት ነው? ፋርማሲ መድኃኒት ልገዛ፣ ራሴን አሞኛል። እሺ። የዛለት ከቤት ባታባረኝ ኑሮ ጥያ አልሄድም ነበር። ቤተሰቦቼን ትቼ ለመሄድ አላስብም ነበር። አሁን አታፍሪም? አይን አይኔን እያየሽ ደግሞ ትደግሚዋለሽ። እነዛ አረመኔዎች ባይጫወቱ ቢኖሩ እመሰክር ነበር። ይሄ የራስሽ ጥፋት ነው፣ የማንም አይደለም። የራስሽ ጥፋት ነው። በቃ ራሚ፣ ያፈርኩት ይብቃኝ። በፈጠረ ለልጄ ብዬ የተመለስኩ እንዳይመስል። ከፈለክ ማስወጣት እችላለሁ፣ ግን ለምን እባክ። እንዴት ልጅ አስወርጅልሻለሁ? አላደርገውም። እንዴት እንደሱልሻለሁ? አሁን እኔ አላውቅም። እንዴት እርግጠኛ ሆናለሁ? እምልልሃለሁ ራሚ፣ ይሄ ልጅ ያንተ ነው። በምትፈልገው ነገር እምልልሃለሁ፣ ያንተ ነው። ከፈለክ ምርመራ ማድረግ እንችላለን። እኔ ፍቃደኛ ነኝ። የዘረመን ምርመራ ማድረግ እንችላለን። ይሄ ልጅ ያንተ ነው ራሚ። እኔ በአይን ያላየውም። ማናችንም በአይናችን አይተን አላረጋገጥንም። የአሳር ነው። ከሙስጠፋ ቤት ወጥታ ስትሄድ አይቷት ለሙኒር የነገረው። እኔ መልተም እንደዚህ አይነት ነገር የምታደርግ አይመስለኝም። ግን ሙስጠፋ ያደረገውን አይተሻል። ይህ ስግብግብ አሳማ ገንዘባችን ውጦ ችሎት ላይ ከርቶናል። ደግሞ ለአቶ ተርነርም ያስጠነቀቀው እሱ እንደሆነ እርግጠኛ ነኝ። የዛን ዕለት ከስብሰባ በኋላ በስልክ ሳወራ በደንብ ሰምቶኛል። አሁን ሁሉም ነገር ተገለጸልኝ። ሰሊም፣ መልተም ጋር እየደወልክ ነው? አትደውልላት ልጄ፣ ነገሩ እርግጠኛ አይደለም። አሜሪካ ነው ያለችው፣ አምልጣሃለች። ሰሊም አትደውል። ተይኝ ማዬ። ሄሎ። አንቺማ ትረቢ ሰሊም። ምን ስታደርጊ እንደነበር ሰምቻለሁ። ስለ ሙስጠፋና ስለ አንቺ ሰምቻለሁ። ምን ሆንሽ? መናገር አቃተሽ እንዴ? አንደበትሽ ተዘጋ? በድጋሚ ወደዚህ ተመልሰሽ መምጣትሽ አይቀርም። ያኔ ማንነቴን አሳይሻለሁ። አንቺ ማትረቢ። ላደረግሽ ነገር በሙሉ ዋጋሽን ትከፍያለሽ። እንገናኛለን። ሰሊም፣ ስነ ስርዓት ይኑር። አንቺ አገባሽም እማዬ። ስማኝ፣ ስነ ስርዓት ይኑር። አሁን ምንም ነገር ማድረግ አትችልም። ሁለቱንም ማን እንደሆንኩ አሳያችኋለሁ። ሁለቱንም። አሚር፣ ለምን አንተ አትጠይቀውም? ተይው፣ እኔ ማወቅ አልፈልግም። አቤት። ከእስር ቤት ተለቀዋል? አዎ ተለቀዋል፣ ግን የመጨረሻ ፍርድ አይደለም። በቀጠሮ ነው ለጊዜ የተለቀቁት። ሁሉም ነገር አልቆለታል። ይሄም ባንተ የተነሳ ነው። እጮኛህን የደፈሯት ሰዎች ባንተ እርዳታ አሁን በነጻ ተለቀዋል። አሁን እድሜ ላንተ። እነዛ አረመኔዎች እንደልባቸው እንደፈለጉት ይንቀሳቀሳሉ። ላደረጉት ነገር እስር ቤት መማቀቅ ሲገባቸው ከፍርድ አምልጠዋል። ጸጸት አይሰማህም? ጠላለሁ፣ ታስጠላኛለህ። ምራቄ ይተፋለሁ ሁላችሁም ላይ። ሙስጠፋ
ወዴት ነው? ወደ ባህሩ ዳርቻ ጓደኞቼን ለማየት ነው። ስልኩን ካነሳ በኋላ ፊቱ ላይ የነበረው ሀዘን ብሶበታል እና ጥሎ እየሄደ ነው። አናግረው አሚር። ግን እባክህ በኃይለ ቃል እንዳታናግረው፣ አትውቀሰው። እንዲሁ ቀስ ብለህ አናግረው። ልጄ ትንሽ ሰዓት ተኛ፣ እንቅልፍ መጥቶብሃል። ሙራት ጉዞ ላይ በድጋሚ እንዳያስቸግር እዚህ ትንሽ ሰዓት ይተኛል። ከሪምን አይተዋል? አዎ፣ መኪናውን ይዞ የሆነ ቦታ ሄዷል። እመለሳለሁ ብሏል። ከድር ከሪም ወዴት እንደሄደ ነግሮሃል? መንገድ ላይ አግኝቼዋለሁ። ራሴን አሞኝ ወደ ፋርማሲ ነው የምሄደው ብሎኛል። ግን ለምን ሄደ? እኔ መድኃኒት ልሰጠው እችል ነበር። አንድ ቀን እድሉን ካገኘሁ ወደ ሰፈር ይዤ ሸጅ አስጎብኝሻለሁ። እሺ፣ እንሄዳለን። በዚህ ጸደይ ለምን አንሄድም? በዚህ ዓመት አይሆንም፣ ግን አንድ ቀን እንሄዳለን። እዛ ያለውን የመሰለ ቀለም ያለው ባህር አይተሽ የምታውቂ አይመስለኝም። መንገዱ በሙሉ በአበባ ሽታ የታወደ ነው። ይበልጥ አጓጓኸኝ። አሁኑኑ ማየት እፈልጋለሁ። አሁን አይሆንም፣ ግን ቃል ገባልሻለሁ። ወደ ኢድር መሄድ እፈልጋለሁ። ቅርብ ነው አይደል? አዎ። ባህሩ አቅራቢያ ደስ የሚል ቦታ እንዳለ አንድ ጓደኛ ይነግሮኛል። እዛ ሄጄ አሳ መመገብ እፈልጋለሁ። ባህላዊ አሳ ቤቶች እንዳሉም ሰምቻለሁ። እኔ አላውቅም፣ ለሀገሩ አዲስ ነኝ። ግን ሰው መጠየቅ ትችያለሽ። እሺ፣ አመሰግናለሁ። እየተራመድኩ ባየው ይሻላል። የኔ ቆንጆ፣ በአሁኑ በጣም ተሳክቶልናል። ብዙን የያዛችሁት? ያንቺ ግድ ነው። ትንሽ ደቂቃ አስጭኝ፣ አሳዎቹን ማራገፍ አለብን፣ ከዛ ቤት እንሄዳለን። መጣው፣ ጠብቂኝ።
ካፒቴን ነጭ ነው አለ። ተው ልጅ አይሆንም። ልጅቷን አታስጠብቃት። አረ አይሆንም። በኋላ እንዳልብ የተቀባውን ሽቶ ከንቶ አታስቀርም። አረ ችግር የለውም። ሰላም ነው? አለን ይመስገን። እንኳን ደህና መጣ። አመሰግናለሁ። እዚህ ምን እግር ጣለህ? ቤተሰቦቼን ለመጠየቅ መጥቼ ነው። ለዛ ብቻ ነው? ተጠንቀቅ፣ ልብስን እንዳያበላሽ። ምን ያስቀይምኩ ነገር አለ ወንድሜ? ለምንድን ነው እንደዚህ የምትሆነው? እዚህ ያለውን ንፋስ ታውቀዋለህ። ያገኘውን ነገር ፈልጎ ያመጣል። አንዳንዴ አቧራ፣ አንዳንዴ ጭቃና ቆሻሻ፣ ሽታው የሚያሰምም ነገር፣ ሐሜቶች። ምንድን ነው የሰማው? ሳትፈራ ንገረኝ። ሁሉም ሰው ስለ ፋትማ ጉል እያወራ ነው። እናንተ ምን እንዳደረካት? ምንድን ያደረግኳት? ስዳር፣ ምን የሰራው ጥፋት አለ? አንተ በደንብ ታውቃለህ። በጊዜው አብረኸኝ በቦታው ነበርክ። ጀልባ ላይ አጠገብ የሆነ ነው ዜናውን የሰማሁት። ምን የሰራው ጥፋት አለ? ንገረኝ፣ ምን አድርጌያለሁ? በእውነቱ ከሆነ ሁላችንም አጥፍተናል። እውነቱን ለማወቅ ምንም ጥረት አላደረግንም። እውነት አልከኝ? ንገረኝ እስኪ እውነቱ ምን ነበር? የነገሩንን ታውቃለህ። ያንን ሰውዬ እንዳልከታተለው ያስቆምከኝ አንዱ አንተ ነበርክ። አንተ አልነበርክ ስትከለከለኝ የነበረው? የአሳሪኖችን ከሳለች። ልጆቻቸው እንዳደረጉት ነው የከሰሰችው። ሁሉም ሰው የሚናገረውን አያጣም። ፋትማ ጉል የአሳሪ ልጆች እንዳደረጉት ተናግራለች። ግን አሁን አንተ ለእነሱ ነው የምትሰራው። ሳይ ደህና የሚከፍሉ ትመስላለህ። እንደውም ልክ እነሱን ነው የምትመስለው። እስኪ ራስን ተመልከት። ምን ማለት ነው? እንዴት እንደዚህ ትለኛለህ? የምትለው እውነት ቢሆን እንኳን አይደለም እያልክ ነው? አይደለም። ያ ከርም የሚሉ ሰይጣን ነው ሁሉንም ፈጥሮ የተናገረው። እናንተ አሁን አመንከው? ያሳዝናል። ለማንኛውም ከቆየህ መነጋገር እንችላለን። በጀልባ መቅዘፍ አንችልም? የባህሩ ሽታ ናፍቆኛል። አንተ ትችላለህ፣ እኔ ደክሞኛል። እረፍት ማድረግ እፈልጋለሁ። ይሄ መኪና ያንተ ነው? ምግቡን ጥርግ አድርጎ ነው የበላው። ቅድም ነግሬህ ነበር፣ እረፍት ነው የሚያስፈልገው። ታያለህ፣ በቅርቡ በደንብ ይሻለዋል። ሰምሲ፣ ብዙም አታስብ። እስማማለሁ፣ ግን ካልሄድኩኝ ብሎ በየደቂቃው እየጨቀጨቀኝ ነው። በፈጠረ ሰምሲ፣ እሺ እያልክ አታበረታታው። አሁን ከሀገር ጥሎ የሚጠፋ ከሆነ ወንጀሉን እንደ ሰራ ይቆጠራል። እንዲሄድ ከማድረግ ይልቅ የስነ ልቦና አማካሪ ቢያናግር ይሻላል። ሁሉንም ነገር መናገር አለበት እያልሽኝ ነው? ግን ለማምለጥ እየሞከረ ከያዙት የባሰ ችግር ውስጥ ነው የሚወድቀው። ካልሄድኩኝ ራሴን አጠፋለሁ እያለኝ እኮ ነው። ይሄ እንዲፈጠር በፍጹም አልፈቅድም። ሌማን፣ ምን አማራጭ አለን? ይገባኛል፣ ልናየው አንችልም፣ ግን ቢያንስ በሕይወት ይቆይልናል። ይሄ የለየለት ሞኝነት ነው። የግድ መሞከር አለብኝ። ሌማን፣ ለምን አትረጅኝም? አርግዣለሁ አለችኝ እኮ።
ከመሬት ተነስተ ለምን እንደዚህ ተዋሻለች? ራሚ አንተ ማሳዘን አልፈልግም፣ ግን ማወቅ አንችልም። ያን ሰው ይብዙ ጊዜ አግኝቷለች፣ እስካሁን አልተለያየም ይሆናል። ከድር ትክክል ነው ያለው። እኔም እንደሱ ነው ያሰብኩት፣ ግን የመናገር ድፍረቱን አጣው። አይደለም በአሁኑ ሰዓት ስላለች ብቻ ለምናትም በቂ አይደለም። የኔ ልጅ ለመሆኑ ምርመራ ለማድረግ ተስማምታለች። የዘረመል ምርመራ? አዎ እሱ ነው። እና የኔ መሆኑን እናረጋግጣለን። ግን የእውነት የኔ ልጅ ከሆነስ እንዴት መጥፎ ነገር እንድታደርግ እፈቅድላታለሁ? እንዴት ልተወው እችላለሁ? እችላለሁ ፋትማ ጉል? ወንድሜ እኔ በዚህ ጉዳይ ላይ አስተያየት መስጠት አልፈልግም። ግን ለምን? ትክክል ነሽ። በእሷ ተናደሽባታል፣ እኔም ተናደጀባታለሁ። ግን የእውነት ልጄ ከሆነ አያሳዝንሽም? አንተ የራስህን ውሳኔ ወስነሃል። አሁን መች ነው ተመልሰ የምትመጣው? እኔ ከእሷ ጋር አንድ ቤት ውስጥ መሆን አልፈልግም። ከዚህ ሁሉ ነገር በኋላ ፊቷን እንኳን ማየት አልችልም። በጣም አዝናለሁ፣ ግን ከዚህ በፊት ጥላ ሄዳ ነበር። ከዛ ተመለሰች፣ ብዙ ነገር ጀመረች፣ አሳመነች፣ እናም ብዙ ነገር ተፈጠረ። እኔ ለሶስተኛ ጊዜ በዚህ ውስጥ ማለፍ አልችልም። ምን ማለትሽ ነው? ከቤት እንውጣ? ከዚህ በኋላ አትፈልጊንም? አይ አይደለም፣ እኛ ለቀ ልንወጣ እንችላለን። ማለቴ ፋትማ ጎል፣ ከሪምና እኔ ሌላ ቤት መከራየት እንችላለን። እና ለሁለታችሁም ቢሆን የሚሻሉ ይሄ ይመስለኛል። እንዴት ይሄ ለሁለታችንም የሚሻል ይሆናል? ከሪም እስካሁን ለምን አልመጣም? ምናልባት ስለተናደደ ብቻውን መሆን ይፈልጋል ብዬ አልደወልኩለትም፣ ግን አሁን ልደውልለት። ከእነሱ ጋር ለመጣላት ሄዶ ቢሆንስ? ቴሌፎኑ ለጊዜው ጥሪ አይቀበልም፣ አጥፍቶታል ብዬሽ ነበር። እርግጠኛ ነኝ ራሱን ችግር ውስጥ ይከታል። ኤርዶን ልግባ? እሺ ግቢ። አይበቃም? ብዙ ሰዓት አሳለፍክ እኮ። እማዬ እባክሽን፣ ብቻዬን መሆን ፈልጌ ነው። ምንም አልሆንኩ። የሚበላ ላልክም ነበር እንዴ? ደረሰ? አዎ ሾርባ ሰርቼልሃለሁ፣ ሳይበርድብህ ተነስና ጠጣ። ኦ እማዬ ፈጠነ። እሺ አሁን እመጣለሁ። አጎት ደውሎልህ ነበር፣ ሊያናግር ይፈልጋል። ቤት መሄድ አለብህ። ምንም ያስቸኩል ነገር አለ? ስለ ቤቱ መሸጥ ሊያወራ ይፈልጋል። ነግሬ ነበር፣ ይህንን ቤት መሸጥ ይፈልጋል። እዛኛው ቤት አንድ ላይ እንሆናለን ብሏል። አዝናለሁ እማዬ፣ ግን እንዲሸጡ አልፈቅድለትም። ከፈለገ የራሱን ቤት መሸጥ ይችላል እና እዚህ ከእኛ ጋር መቆየት ይችላል። ይህን ውሳኔን ለረሳት ማታ ሊያሳውቀዋሉ። አታስቢ፣ ማንም ሰው ምንም እንድናደርግ ሊያስገድደን አይችልም። ሰማሽኝ? የራሳችን ቤት እስከሆነ ድረስ የራሳችንን ውሳኔ እንወስናለን። እሺ
እሺ? እሺ። በሕይወቴ ማንንም ሴት ጎድቼ አላውቅም። ማንንም ሰው አልጎደውም። በሕይወቴ በፍጹም ሴት ጎድቼ አላውቅም። እውነቱን እንደምትናገር አምኜ ነበር። ሂጂ እባክሽ፣ ሂጂ። እኔ ጋር መጥተህ ይቅርታ የጠየከኝ ጊዜ እባክሽ ምንም አትናገሪ። እባክሽ ሂጂልኝ። በደንብ ተመልከተኝ። አይንህን ከኔ ላትንቀል፣ ተመልከተኝ። አይሆንም፣ አልችልም። ሴት ናት የወለደች። ሴት ልጅ ልትኖር ትችላለች፣ ግን ምን እንዳደረግከኝ ተመልከት። እባክሽ ምንም አትናገሪ። እባክሽ ምንም አትናገሪ። ሁሌም እነግርሃለሁ። አይሆንም። እባክሽ ሂጂ፣ ሂጂ፣ ሂጂ። እውነቱን እስክትናገር ድረስ፣ እውነቱን እስክታወራ ድረስ ዝም አልልህም። አይሆኑ። ሂጂ፣ ሂጂ፣ ሂጂ። አስታወስክ? ያ ሰውዬ ምግብ ቤታችን መጥቶ ነበር። የትኛው? ፍርድ ቤት ሲጠብቅ የነበረው ሰውዬ፣ ኮሪደር ላይ ሲጠብቅ የነበረው። አንቺ ላታስታውሽው ትችያለሽ። ምን ተፈጠረ? ምንም፣ እስካሁን አልመጣም። በቃ ለፖሊስ እናሳውቅ። አይ አሁን ጊዜው ገና ነው። ምናልባት እዚሁ አካባቢ እየጠጣ ይሆናል። ነገሩን በጣም አናክብደው። እኔ ኤድር ሄጄ እፈልገዋለሁ። እኔ አብሬህ እመጣለሁ። አይሆንም፣ እዚህ ጠብቂ። እንደውም ከሪምና እኔ እስክንመለስ ድረስ ክፍልሽ ግቢና ጠብቂ። እሺ፣ በቃ አብረን ሂደን እንፈልግ። አይሆንም፣ አይሆንም። አንቺ አትሄጂም። መሬም ከፋትማ ጉል ጋር ሁኚ። ከሪም ጠፋ እንዴ? እነዛ ሳሞች አሁንም እዚህ እንዳሉ አውቃለሁ። ከሪምን ይጎዱታል። ለምንድን ነው ግን እሱ ሁልጊዜም ስሜታዊ የሚሆነው? እነሱ ጋር እንደሄደ አንቺ እንዴት አወቅሽ? ያንን ሰውዬ አስታውሻለሁ መርየም፣ ፍርድ ቤት የነበረው ሰውዬ ዛሬ መተላለፊያ ላይ ሆኖ እየጠበቀ ነበር። እንዳየሁት ነግሬሽ ነበር። የት እንዳየሁት ግን አሁን ነው ያስታወስኩት። ማን ነው እሱ? ምግብ ቤቱ የተከፈተ ቀን መጥቶ ነበር። አበባው የመጣ ቀን ድንገት ነው ያስታወስኩት። ተቀምጦ ነበር፣ የሚጠጣ አዞ ነበር። ያኔ ሳየው ሙስጠፋን ይመስላል ብዬ ነበር። እንዴት እሱን ሊመስል ይችላል? እንደሱ ሰማያዊ አይንና ረጅም ነው። አዎ፣ እኔም እንደሱ አይነት ሰው አስታውሳለሁ። የዛኔ ከእነሱ አንዳቸው አበባውን እንደላኩት በደንብ ግልጽ ነው። እርምጃችንን እየሰለሉ ነበር። ግን አሁን ትልቁ ችግር ሌላ ነው። የሚጠቅም መስሎኝ ነው። ግን አንቺ ትክክል ነሽ። እርግጠኛ ነህ ሌሎቹ ወደ ኢስታንቡል ተመልሰው ሄደዋል? ቡራል ብቻ ነው እዚህ ያለው ማለት ነው? እሺና ሙስጠፋም እዚህ ነው? ጥሩ። አይ አልነገርኳቸውም። እሺ፣ እኔ ምንም እንደማይፈጠር ተስፋ አድርጋለሁ። መልሼ እደውልልሃለሁ። እንዳትቀሰቅሽው።
እስከ ጠዋት መተኛት አለበት ረፍት ያገኝ። ላይው ፈልጌ ነው። በሳምንታት ደና አልጋ ላይ እንኳን አልተኛም ነበር። ተይው ይረፍ። ነይ ይረፍ እንተው። ሰፈሩ ብዙ የጥንት ቤቶች አሉበት። በፍጹም አዲስ ቤት ፈልግሽ አታገኝም። ቦታው የህግ ከለላ ይደረግለታል። በአብዛኛው አዲስ ግንባታ አይፈቀድም። አደባባዩን ይዘሽ ስትሄጂ መጀመሪያ ላይ የምታገኙው የኛን ቤት ነው። ቆንጆ እይታ አለ? ያውም የሚደንቅ እጅግ በጣም የሚያምር እይታ አለ። ግን ቤቱ የድሮ ነው። እዚህ ከተማ የምታየው አይነት ቤት አድርገሽ አትሳይው። በጣም ይለያል። የአበቦቹ ሽታ ብቻ ይበቃል። አሚር እስኪ ወጣ ብዬ ልጁን ልየው። አንቺ አንቺ ሰላም ንገሪኝ፣ እዚህ ምን ታደርጊያለሽ? የሆነ ጉዳይ ነበረኝ እና ወደዛ እየሄድኩኝ ነው። እግረ መንገዴ ይሄ ዝም ብለሽ ማለፍ የምትችይበት ቦታ አይደለም። እውነቱን ንገሪኝ። አሁንም ሙስጠፋን አልተውሹም ማለት ነው? አይደለም፣ ከማንም ጋር ችግር ውስጥ መግባት አልፈልግም። ግን በፊት ስለዚህ አካባቢ ነግረኝ ስለነበር እንዲሁ ለማየት ጓጉቼ ነው። እዚህ የመጣሁት ለችሎቱ ነው። ነገ ተመልሼ እሄዳለሁ። የምን ችሎት? እውነቱን ንገሪኝ፣ የፋትማ ጉል ችሎት ነው? ሙስጠፋም ለዛ ነው እዚህ የመጣው? ደህና ደሩ። ቁሚ፣ መልሽልኝ። እሱም ለዛ ነው የመጣው? አሁንም ድረስ አብራችሁ ናችሁ? አይደለንም። ችሎቱ ላይ አይቼው ነበር። እኔ ከህይወቱ ከወጣሁ ቆይቻለሁ እና ከዚህ ነገ ሄዳለሁ፣ ወይ ምናልባት ዛሬ ማታ። እውነቴን ነው፣ እመኑኝ። እኔን እዚህ እንዳዩኝ ለሙስጠፋ ይንገሩት። ሁሉም ያሳሪኖች ወደ ኢስታንቡል ተመልሰዋል። አታስቡ፣ አሁን ድንገት ወደ መጠጥ ቤት ገብቶ ከነዛ አካባቢ እየፈለኩት ነው። ሌላኛውስ? ቮራልን ማለትሽ ነው? እሱ እዚህ ነው ያለው፣ ግን ኦማር የት ሆቴል እንዳረፈ እያጣራ ነው ያለው። አታስቢ፣ ሁሉም ነገር ሰላም ይመስላል። ቅድም ወደ ፖሊስ ጣቢያ ጎራ ብዬ ነበር፣ ምንም የተፈጠረ ነገር የለም። መልሼ እደውልላችኋለሁ፣ ምንም አታስቡ። እሺ እሺ። እስካሁን አላገኘው። ፖሊሶቹ ጋር ደውዬ ነበር፣ ምንም የተፈጠረ አደጋ የለም ብለውኛል። ሙስጠፋ ጋር ወይም ሌላኛው ጋር ሄዶ ይሆናል። የቀሩት ወደ ኢስታንቡል ተመልሰዋል።
እባክሽ አጠቃላይ ሂሳብ እንድትሰሪልኝ ይፈልጋለሁ። ነገ ጠዋት የምትሄጅ መስሎኝ ነበር። ሀሳቤን ቀይሬ ነው። እሺ። ቡራል ወንጀሉን ወደ ሰራህበት ቦታ ተመለሰ መጣ። እዚህ እንደምትመጣ አውቀ ነበር። እንደዚህ እንደምታደርግም አውቀ ነበር። ለምንድን ነው ትሎት ላይ ሆኖ ትልያል ተናገርከው? ለምን ካሪም አቁም ባክ ካሪም። ተነስ! አሁኑኑ ወደ ፖሊስ ጣቢያ ወስዳለሁ፣ እውነቱን ትነግራቸዋለህ። አልችልም፣ አልችልም ከሪም። ወደዛ ቦታ ከምመለስ ሞቴን እመርጣለሁ። እውነቱን ትነግራቸዋለህ፣ እውነቱን ትነግራቸዋለህ። ግደለኝ፣ እዚሁ ግደለኝ። ቡራል፣ የፋትማ ጉለድ አለብህ። የህሊና እስረኛ ሆነ መቅረት ካልፈለግ እውነቱን መናገር አለብህ። ለእኔም ስትል መናገር አለብህ። ና። አልችልም። ና። እነሱ እንድሞት እንኳን አልፈቀዱልኝ። ግደለኝ። ከዚህ በላይ መሰቃየት አልችልም። ስቃይን መሸከም አልችልም። ለፋትማ ጉል ስትል እውነቱን መናገር አለብህ። የህሊና እዳ አለብህ። እውነቱን ለፋትማ ጉል ስትል መናገር አለብህ ቡራል። በየቁን ማታ ማታ በህልሜ አያታለሁ። ልክ የዛለት ማታ ሆና እንደነበረችው አያታለሁ። ግደለኝ። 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 ምን ግደለኝ? ያማል እንዴ? እኔ አሁኑኑ ወደ ፖሊስ ጣቢያ ሄዳለሁ። አልችልም ከሪም፣ እንደገና ዋሻለሁ፣ ዋሻለሁ። ወደዛ እስር ቤት መመለስ አልፈልግም ከሪም። ፋትማ ጉል ምንድን ነው ያደረጋችኋት? አ!
የት ነበርክ? ወንድሜ ወደ ፖሊስ ጣቢያ መሄድ አለብን። ምንድን ያደረከው? ምንም አላደረኩም። ከቡራ አልጋ ተጣላ። አንተ ሞኝ ነህ እንዴ ከሪም? ምን ሆነ ነው እንደዛ ያደረከው? ለምንድን ነው ሆን ብለህ ነገር የፈለከው? እኔ ነገር አልፈለኩትም። ራሱ ነው ወንጀሉ የተፈጸመበት ቦታ የመጣው። ጭራሽ ወንጀሉ ቦታ? ወይኔ አምላኪ፣ ምንድን ነው ያደረከው ከሪም? ንገረኝ። ልጁን በጣም ጎርተዋል። ልክ እንዳየሁት ራሴ መቆጣጠር አቃተኝና አንድ ሁለት የመታሁት። አሁን ፖሊሶቹ ጋር መሄድ አለብን። ትንሽ ከገፉት እውነቱን ሊናገር ይችላል። አሁን ፋጥማ ጉል ላይ ምን አይነት ጉዳት እንዳመጣበት ማየት አትችልም አይደል? የማትረባ ነህ ከሪም። እንደዚህ አይነት አጉልልህ ይበቃሃል። እስካሁን በስሜት ስትነዳ ነበር። ትንሽ እንኳን አሁን ጭንቅላትን ተጠቀምበት። እንደዛ ነው። ጥሩ፣ እሄዳለሁ። አሁን ችሎቱ ላይ እውነቱን አልናገርም ስላለ ደበደብኩት። አሁን ይናገራል በላቸው። ደብድበው እውነቱን እንዲናገር እንዳደረግ ንገራቸው። እሺ፣ ዛሬ ማታ ልጁ እውነቱን ተናገረን በል። ነገስ ምን የሚሆን ይመስላል? ስለ ደበደበኝ ነው የተናገርኩት ነው የሚለው። አሁን የት ነው ያለው? እዛው ወንጀሉ ቦታ። እሺ፣ እዛው ተቀምጦ ፖሊሶች እንጠብቅ። ምን አይነት ጣጣ ውስጥ ነው የከተትከን? ሁሌም ስራ ሁሉ ልክ እንደ ህፃን ልጅ ነው ከሪም። ትንሽ እንኳን ቆም ብለህ ማሰብ አትችልም አይደል? እንደሱ አፍጥጣ ትመልከተኝ። ወደ ሆቴል ሂድ። ፋትማ ጉል ተጨንቃለች። ፖሊሶቹ? እሺ፣ እኔ ሄጄ ነግራቸዋለሁ። እንደተጣላችሁ ነግራቸዋለሁ። ግን ከእኛ ቀድሞ እዚህ መድረሳቸውን እርግጠኛ ሁን። ምናልባት አሁን ተጠቁሞብህ ይሆናል። ሂድ በቃ። ፋትማ ጉል እናታስጠብቃት። ስለ አንተ ስትጨነቅ ነበር። ኦፍ ሙስጠፋ፣ አቤት ወንድሜ። ና ተቀላቀለን። አይ እናቴ እየጠበቀችኝ ነው። እንዲሁ ቦታው ስለናፈቀኝ ዞር ዞር ልበል ብዬ ነው። ለካፒቴን ጀልባዋን በሰዓቱ እንደመለስኳት ንገሩልኝ። ወደዛኛው ደሴት ደርሼ ነው የመጣሁት። እሺ እሺ። መልካም ምሽት። እናመሰግናለን።